የሚኖረኝ አንድ ነገር ያንቺ ልጅ ብቻ ነው። ስለከዳሽኝ በጣም ተናድጄብሻለሁ። ግን ባንድ ቃል ብቻ ልበቀልሽ ይችላል። ይኸውልሽ እኔ ፋትማ ጉልን ብቻ ነው አፍቅሬ የማውቀው። እሷን ብቻ። ሰው ወደ ሮዝ ምግብ ቤት እንዲመጡ ማድረግ አለብኝ። አዎ፣ ከዛ ደንበኞች እንደዚህ ማግኘትና ማስተናገድ ትችላለህ። እንደሱ ማድረግ ይሻላል ብለሽ ነው? እንግዲህ አታማር፣ እስከሚሻል ድረስ ለደቂቃም ካይን ያድርገም። እሱም ይሄንን ነው የሚፈልገው። ቴቴ፣ በነጭነጭ አትታለይ። ተው፣ አታጋልጠኝ። ከሪም ከሪም፣ መኪናው እንዴት እንደዚህ ታቆማለህ? ቁልፉን ስጠኝ፣ እኔ ላሳይ። ትክክል ነሽ፣ ስጣት። ተመልከቷት፣ እኔው ባስተማርኳት እኔ ላይ እንዴት እንደምትሆን። በል ስጠኝ። ይሄው የኔ ቆንጆ። የኔ ጎበዝ ጎበዝ ነሽ ፋትማ ጉል። እና ለአስተማሪው ምንም ምስጋና የለም? አዎ፣ አንተም ጎበዝ ነህ ልጄ። ፋትማ ጉል ውዴ፣ አንቺ ሊጡን አዘጋጅ፣ እኔ ደግሞ ሳህኖችን አስተካክላለሁ። እሺ? የመጀመሪያ ስራዬ ለጋሽ ከድር ቡና ማፍላት ነው። እሺ፣ ሁሉንም ሰዎች ወደዚህ እንዲመጡ እነግራችኋለሁ። ኦማር የራሱን ይችላል። ደህና አደርክ መህመት? መህመት እዚህ የለም። መታጠቢያ ቤት ይሆናል። መህመት? አይ እዚህ የለም፣ ትምህርት ቤት ሄዶ ይሆናል። ግን በሩ ተከፍቷል። ታዲያ የት ነው? ፈጣሪ፣ ሎዶስም የለም። መቼም በሩን ከፍቶ ሄዶ አይሆንም። ሎዶስ! ሎዶስ! መህመት! ወንድሜ ከሪም ሎዶስ ጠፋ እንዴ? አዎ፣ እቤት ውስጥ ስፈልገው ነበር። እንዴት ይጠፋል? አላውቅም። እኔ ጓሮ እያጸዳው ሳለሁ እዚህ ጋር አስሬው ነበር። ከዛ ዞር ብዬ ሳየው የለም። እንዴ፣ ወዴት ሊሄድ ይችላል? እኔ እንጃ፣ ግን እዚሁ ቅርቤ ነበር። ሰው ወስዶት ቢሆንስ? ሎዶስ! ሎዶስ! ከድሬት ልትሄድ ነው። በሎዶ ውስጥ ግባ።
ሎዶስ አየህ ለሚስቴ እንዴት ታዛዥ እንደሆንኩ። አሁን መሳቅ አልችልም ይቅርታ። ሎዶስ ሎዶስ በጣም ይሞቃል። ከጉጉቴ ብዛት ደስቴን አልቻልኩትም። አፈን ዝጋስኪ። አዎ ያንቺ ፓስፖርት ትክክለኛ ነው፣ ችግር የለውም። እኛ እዚህ ልንሞት እኮ ነው ሴትዮ። የት ነው የምትሄደው? ቀሪውን ገንዘብ ስጠኝ። መጀመሪያ ልግባ? አይሆንም፣ መጀመሪያ ገንዘቡን ስጠኝ፣ ካልበለዚያ አትገባም። ተመልከች፣ መክሰር ማለት እንደዚህ ነው። ጨርሰናል? አዎ ጨርሰናል። መልካም እንደ ተገላገለ። እንሂድ ፍጠነውን። በቃ እዚህ የሚያስቆየን ነገር የለም። አሁን ተገላግለናል። እንሂድ በቃ፣ ፍጠኑ ፍጠኑ እንጂ። አፈን ዝጋ እስኪ። ሁሉንም ገንዘብ ሰጣቸው፣ በምናችን ነው የምንሄደው? አንተ ሞኝ ይመስላለሁ እንዲህ ሁሉንም የሰጠሁት ይመስላል? በቃ አስቀርቻለሁ። ይኸውልህ አለን እኮ እንዴ። ለምን መጀመሪያ አልነገርከኝም? እኔ ደግሞ ሁሉንም ገንዘብ ሰጣቸው መስሎኝ ፈርቼ ነበር። ሙታ ታዲያ። አንተ አብዳል እንዴ? ትንሽ በመጨረሻ አመለጥን። ግባልኝ። አቶ ረሳ ሰዎች ባካችሁ አሳልፉን አንድ ጊዜ። አቶ ረሳ ስለተፈታ ሁላችንም በጣም ደስ ብሎናል። ያለውን ነገር እባክህ አስረዳል። ፍርድ ቤት ይቆማል፣ ግን በእስር አይደለም። ንጹህ መሆኑን በቅርብ ይታወቃል። አቶ ረሳት የታሰረው በወይዘሮ ፈሪሃ ክስ ምክንያት? አረ በፍጹም እሱ ዝም ብሎ የውሸታሞች ወሬ ነው። ከባለቤቱ ጋር ሊፋቱ ነው? እንዴት እንደሱ ሊሆን ይችላል? እስቲ ይዋቸው። አሁን እነሱ የሚፋቱ ጥንዶች ይመስላሉ እንዴ? በሉ መልካም ቀን፣ ሂዱ። ሰማይ ሙኒር፣ ነገ ሄደህ ፍቺ ጠይቅልኝ። ይሄ ሁሉ ነገር ነገ ጠዋት ቶሎ ማለቅ አለበት፣ እንዳትረሳ። አዎ አግኝተነዋል እቴቴ። እዚህ አካባቢ አረንጓዴ ቦታ አለ እና እዛ ተኝቶ ነበር። ለማንኛውም አግኝተነው እየመጣን ነው። አዎ አግኝተነው እየመጣን ነው። ለምንድን ነው እንደዚህ የምትሆነው? ብድግ ብለህ ጠፍተህ ታስደነግጠናለህ እንዴ? ፈርቶ ነበር። ጭራውን ጭኑ ስር ከቶ እንዴት እንደተኛ አይተሽው ነበር አይደል? ሰምተኛል። ይኸውልህ ደግመህ ብታደርገው ከአሁን የበለጠን የምናደደው። እንደሱ አትይኝ።
ለኔ ስጪኝ። ግን በጣም ያቀበጥሽ ሆነ። ግን ፈርቷል ለውስቲ አባይ። አባይ ነው ያልሽ? እኔ እናቱ ነኝ አንተ ደግሞ አባቱ ነህ። አንተ አስገራሚ ሁላችንንም አስደንግጠናል። ሁሉም ሰው ሲፈልገ ነበር እኮ። ከሪም ምንድነው? ደስ ይላል አይደል? ይሄ የሁለታችን ቤት መሆን ይችላል። አሁን ይሄ ቤት ይጠራኛል። ወደ ቤተ መንግስትነት ተቀይሩኛላችሁ ይያላ ነው። ይሄን ቦታ ገነት አደርግልሻለሁ። እንደምታደርጉ አውቃለሁ። Öpsen dudu dilinden, aman aman elinden, sarsam ince belinden, öpsen dudu dilinden. Anta endet aynet konjodum salla bak. Ay ay, Leyla gizi al zafnum. Kanta garbi çanı mezfaniyem felliko. Lene garu bizu zafano çala ukim. Yeniyem dins arifay dille. İki cihan boynumda, iki cihan boynumda. Elma tüter koynunda, elma tüter boynunda. Ne güzel oyun oynar, ne güzel oyun oynar. Cingane var soyunda, cingane var soyunda. Aman aman elinden, tutsam ince belinden. Öpsem dudu dilinden, aman aman elinden. Sarsam ince belinden. Öpsem dudu dilinden. Aman aman elinden. Sarsam ince elinden. Karim, yeni inat bet amarif dimsi nebbera. Fatma gül tenegren yalic. Hulgizim, yekab tırşalay sıt sara and zafan yam gura gureç nebberim sara. Nam Fatma gül izan gizi bet am tınnişlik nebberec. Yeden nasa çabbatin tas deseteo nebber. Hullaçın miyemin sarağın sarağın kumen Fatma gülün nayet nebber. Bet am desi yemittillic nebberec. Bet am. Neyenim bet am tasik enyi nebber. Gün abbatin nanaati mutu. Bet am asçak gari gizi asal fenal. Gün destanyanin. Onet destanyasılı oğun fetari mesgin. Yerasi biyete sevallin. Ahun Fatma gül. መልሳ መሳቅ ጀምራለች እና ሌላ ምንም ያስፈልገኝ ነገር አለ አንተም ሁሌ ከሷ ጋር አለ በሚያስፈልጋት ሰዓት ሁሉ ተደግፋታለህ ለዛ ነው ደስተኛ የሆንኩት የእውነት ነው እንደዚህ የምል ከሪም አሁን እኮ ወንድሜ ነህ አንተም ወንድሜ ነህ አዎ አንተ ለሁላችንም በጣም አስፈልጊ ነህ ማለቴ ይሄን ለማስረዳት ይከብደኛል እውነቴን ነው አንተ ፋትማ ጉልን ደስተኛ ታደርጋታለህ ለዛ ነው በጣም የምወድህ ከልቤ ነው ደግሞ የማምነህ በጣም ሀቀኛ ሰው ነህ አንተ ማለት ድብቅ ወይም ሐሰተኛ ሰው አይደለም ጥሩ ሰው ነህ አንተ እኮ ማለት ወንድሜ ርቦሃል አዎ አንተስ ርቦኛል ፋትማ ጉሌ የምትመጣ ከሆነ ልደውልላት ደውልና ቶሎ ጨርሳ እንድትመጣ ንገራት እንደ ተራቡ ጅቦች ነን በላት ተው የመጨረሻው እንዳትለው ዳቦ ማድርገሻል? አዎ ማሪ ማድርጋለሁ። ድንችም ጨምረሽ ይዘሽ መሄድ ትችያለሽ። ከሪም እንዴት ነህ? ምግብ አዘን ነበር እስካሁን አልተዘጋጀም እንዴ? ትንሽ ብቻ ነው የቀረው አለቃ። ምንድነው እንግዶችን ቶሎ አታስተናግዱም እንዴ? ዛሬ ትንሽ ስራ ስለበዛብን ነው ስለዘገየን በጣም ይቅርታ። እሺ ቶሎ በይ። ደግሞ በጣም ናፍቀሽኛል።
እሺ ቶሎ መጣለሁ። እሺ ፋትማ ጉል ምግቡን ይዛ እየመጣች ነው ወንድሜ። ቁጥር 5 ሂሳብ ይያለን። እባክህ ልትወስድ ትችላለህ? ቻው ሺ መሪም። በይሽ ውዲ። ወይዘሮ ፋትማ ጉል ሰላም። ሰላም። ለዛሬ አንድ ደብዳቤ ብቻ ነው ያለው። አመሰግናለሁ። መልካም ቀን። ላንተም። እዚህ ከመጣው ጀምሮ ሁሉም ቦታ ስመለከት ያንቺ ፊት ድቅን ይልብኛል። የከበቡኝ አራት ግድግዳዎች አንቺ ነሽ። በመስኮት የምመለከተው ሰማይ አንቺ ነሽ። ለብዙ አመታት እንደዚህ ነው መሆን። አብረሽኝ እዚህ ትሆኛለሽ። ምናልባት ግን የሰር ጊዜ ከተቀነሰልኝ እዚህ ቦታ ብዙ አልቆይም። ምንም ቢሆን ምን አንድ ቀን አይሻለሁ ብዬ ተስፋ ያደረኩ አንቺን ሳስብ ኖራለሁ። ሁሌም አንቺን አስባለሁ። እባክሽ ግን እንደምትጠብቂኝ ንገሪኝ። ራሴ ካሳለፍኩት ህይወትና እንድታሳልፊ ካደረግኩሽ ነገር ትምህርት ተምሬያለሁ። ያንቺ አንድ ቃል ሁሌም አእምሮዬ ውስጥ አለ። ከከሪም ጋር አብሬ አይደለሁም ብለሽ ነበር። ያኔ ነው ከልብሽ እንደምትወጂኝ በደንብ የተረዳሁት። ስለተናደድሽብኝ ምናልባት ትክጂ ይሆናል። እንደምትወጂኝ ግን ታውቂያለሽ። ከዚህ በኋላ ላንቺ ነው የምኖረው። ላንቺ ስል እለወጣለሁ። ታያለሽ፣ አዲስ ሙስጠፋ ነው የምሆነው። ከእስር ቤት ወጥቼ ስታይኝ አዲስ ሰው ነው የሚሆነው። እንደምትጠብቂኝ ማወቅ ብቻ ነው የምፈልገው። እባክሽ ለደብዳቤ መልስ ስጪኝ። እባክሽ ከእስር ቤት እስከምወጣ እንደምትጠብቂኝ ንገሪኝ። ይኸው እኔ በየቀኑ እየጻፍኩልሽ ነው። መልስሽን እስከማገኝ በጉጉትና በተስፋ እየጠበቅኩ ነው። በጣም ነው የምወድሽ ሙስጠፋ። ሙስጠፋ፣ ጎብኚ መጥቷል። ማን ነው? አበቃ ሊያይ ይፈልጋል። ደብዳቤዎች ገና አልወጡም አይደል? አዎ። በየቀኑ ትጽፋለህ እንዴ? ሽ አይደለ ወንድሜ? የእውነት በጣም የሚገርም ነው። አንተ ደግሞ አትጨቅጭቀው። እዚህ ከመጣ ጀምሮ ድምፁን ሰምተን አናውቅም። ማናችንንም ደግሞ አላናገረንም። ተው፣ ሲፈልግ ይናገራል። ሰላም ሙስጠፋ። ትፈልጋለህ ሲባል ጠበቃ መስሎኝ ነበር። ፋትማ ጉል ነች የላከችህ? ባለቤት ነች እኔ የፈለገችው። ቁጭ በል።
ወይዘሮ ሀጅራ ፍች ትፈልጋለች ሙስጠፋ። እናም ለኔ ውክልና ሰጣኛለች። ካንተ የምትፈልገው ይህን ፍች እንድትሰጣት ብቻ ነው። ባለችበት ሁኔታ ምክንያት አሉታዊ መልስ መስጠት አትችልም። ችግር የለም፣ እፈታታለሁ። ይሄ ነው ለሁለታችንም የሚሻለን፣ መፋታቱ ነው የሚያዋጣ። እሺ፣ እኔ እናንተ መገናኘታችን ጥሩ ነው። ስለ ፋትማ ጉል የሆነ ነገር ማለት እፈልጋለሁ። የፍርድ ቀጠሮ ሰኔ 7 እንደሆነ ታውቃለህ። ፋትማ ጉልን ይቅርታ ጠይቃታል። ሁሉንም ነገር ተናገር ሙስጠፋ። ስለ አሳሪኖቹ የምታውቀውን ተናገር። እነሱን የምትፈራበት ምንም ምክንያት የለም ብዬ አስባለሁ አይደል? ካሁን በኋላ ምንም አያስፈራም። ሰሊምና ኤርዶን አሁን በፖሊስ ይፈልጋሉ። የሆነ ሰዓት ላይ መያዛቸው አይቀሬ ነው። ተናገር ሙስጠፋ፣ ተናገር ተናገር። እነሱ ፍርድ ቤት እንዲቀርቡ የምታውቀውን ነገር ሁሉ አንድም ሳታስቀር እውነቱን ተናገር። በዚህ መንገድ ብቻ ነው ፋትማ ጉል አንተን ይቅር ልትል የምትችለው። ሰላም። እንኳን ደህና መጣሽ ከሪም። ፋትማ ጉል መታለች። ፋትማ ጉል እንዴት ጥሩ አድርጋችሁ ሰራችሁት። ይቀራዋል። እንኳን ደህና ቆየኝ። እሺ፣ እስኪ በደንብ ይሁን። ዛሬ በጣም ብዙ ነው የሰራ ነው። ጥሩ ይመስላል። ይሄ ጠረጴዛ ደግሞ ሞልቷል። ችግር የለም፣ አሁን አጸደዋለሁ። አይ ቆይ ቆይ፣ እጄን ልታጠብና አግዝሻለሁ። ከሁለት ቀን በኋላ ያልቃል። እናያለን። ግን በረንዳው ላይ እኔ ትንሽ መስራት አለብኝ። ግን አሪፍ ይመስላል። ሲያልቅ ስታዩ ምን ልትሆኝ ነው? ነገ ታይል ስለ መምረጥ የሆነ ቦታ መሄድ አለብን። እሺ። ምንድን ነው? ደህና ነሽ? ደህና ነኝ። ንገሪኝ። ኧረ ደህና ነኝ። ምን አይነት ቀለም ይሁን? የፈለግሽውን እንቀባዋለን። ሰማያዊና ነጭውን እንደምትመርጪው ገምቼ ነበር። በልጅህን ታጠብ፣ ሳይቀዘቅዝብህ ብለው። እሺ። ጨምሩ። ገና እኮ 5 ደቂቃ አለ። እባክህ ቶሎ በልና ስራው፣ ድጋሚ ይቆጡናል። እኔ አይደለሁም እየዘገዩ ያለሁት። ከሰማሽ ለዚህ ደደማሽ ንገሪው። ሁለት ሰላጣ እባክሽ። እሺ እሰጥሃለሁ። ነግረሽ የማውቅ አይመስለኝም፣ ግን አይኖችሽ በጣም ቆንጆ ናቸው። ነግረኸኛል፣ ለዛውም በቀን ውስጥ 10። እሺ እስከ ስንት ሰዓት ነው የምትሰሪው? ምንም አያገባም። ወይኔ፣ ሁለታችሁ አብራችሁ ናችሁ? ሁለታችን አብረን አይደለንም። ታዲያ ዛሬ ማታ ብጋብዝሽ ምን ትያለሽ? ከፈለክ ወደ ሌላ ቦታ እወስድሃለሁ። እባክዎን እንስራበት፣ ትውጣልን። ስማ አንተ፣ እስቲ ተረጋጋ። እሺ ተረጋጋ። ዝም በል በቃ። ሂድ ሂድ በቃ። ምንድን ነው የምታደርገው? ሰውዬው የሚለውን አልሰማሽም እንዴ? ወይስ አንቺም ተመችቶሻል? ምን አገባ? እሺ በቃ ከሰውዬው ጋር የፈለግሽው ነገር አድርጊ። እኔ እምቢ ማለት የማልችል ይመስልሃል? መጣላት ፈልገህ ነው አይደለም? እሺ በቃ ተው። ላለፉት 3 ቀናት እንደዚህ ሲሰማኝ ነበር። መተኮሻውን ባልተወው ይሻለኝ ነበር። አንተ ገና እኮ ወደ አሜሪካ የሚሄዱ 100 ሸሚዞችን መተኮስ አለብን። ያውም በአንተ ፍጥነት ማለት ነው። አሁን ቆይ ከአንቺ ጋር ማን አወራ? እኔም አንተን አላወራሁም። ሰሊምን ነው ያወራሁት። በዚህ ፓስፖርት እንኳን ወደ አሜሪካ መሄድ ትንሽ ያስፈራል። እዛ ሊይዙን ይችላሉ። ሌላ ቦታ ብንሄድ ይሻላል። እስኪ አንተ አንድ ቀን እንኳን ጥሩ ነገር ይውጣ። አዲስ ቦታ መሄድ አያስፈልግም። እዚሁ እንሁን።
እድሜልክንማ ድንስ ተጠብሳል ኖር አንተ ከፈለክ መቆየት ትችላለህ እኔ ግን እሄዳለሁ ስለኔ ማትጨነቅ ልክ ጀልባው እንደተዘጋጀ ወደዛ መመለስ የማይቀር ነገር ነው ማለቴ ላንድ ለ20 ቀናት ወይም ደግሞ ላንድ ወር ያህል አብሬ ቆይ ይሆናል ከዛ በኋላ ግን ቻው ቻው ነው እሺ እዚህ ምንም የለኝም Did you get the freeze clean up? Rasaut. Almost finished. Hurry up. Keep your hand working rather than your mouth. Abu Zimbel. Excuse me? I say yes sir. Abu Zimbel. አው ፋና ቤቱ አጠገብ ያለውን ቦታ ነበር የተጠቀሙት። ፋና ቤቱ የነበሩትን ሰዎች ጠየቋቸው ግን ምንም አላገኙም። ስለዚህ ከነሱ ሌላ ሰው መኖር አለበት። ለሴት ነው የሚያወሩት። አባቷ በህገወጥ ዝውውር ምክንያት እስር ቤት ነው። በእውነት? ፖሊሶች ብዙ መረጃ ሰጡ። ምርመራውን በጣም ድብቅ ጉዳይ አድርገውታል። አኔ ግን ፖሊሶቹ ያናገሯቸውን አሳጥማጆች በሙሉ ነው ያናገርኳቸው። ሴት እየጠበቁ ነው። ደግሞ በጣም ይወዷታል። አንዳንዶቹ የሴቷን ስም ለፖሊስ ሰጡ። ምንም አልገባኝም። እሱን ብንመረምር ነው የሚሻለው። በዛ ላይ ከዛ ቀን ጀምሮ ልጅቷ አልነበረችም። ፖሊሶች ከመምጣታቸው በፊት ግን ከነሱ ጋር አብራ ነበረች። ከዛ በኋላ አብረው አመለጡ። ከልጅቷ መታወቂያ መረጃ አገኘና ከዛ ምርመራ እንጀምራለን። አኔ ደግሞ አባቷን ማንነት አጣራለሁ። የት እስር ቤት እንደታሰረ እስቲ እናያለን። ካገኘነው ጥሩ ነው የሚሆነው። የሆነ መረጃ እናገኝ ይሆናል። ይሆናል። አሁን ስሞቹን በስልክ ልከላለሁ። እሺ። እደውላለሁ። በልደናዋል። እንገናኛለን አቶ ፋራቲ። መልካም ቀን። ራስን ልትቀባው ነው? አይደለም። አያያዝሽ ደስ አላለኝም። ይሄ ስራ አራት እንደ መስራት ቀላል አይደለም። ይመስላል? እንደዚህ ነው ብሩሽ የሚያዘው። ከታች ወደ ላይ። እያገስከኝ አንተ ላይ እየቀለድኩ አነበረ። አንቺ ግን እጄን ይዘሽ አላሳየሽኝም። እንደዚህ ነው የሚያዘው። እሺ በቃ ገባኝ። ራስን ልቀባ። እስኪ ቆይ አበላሸሻቸውን ቦታዎች እናስተካክል። ወይ በቃ ራስ ቀባው እኔም ሰራው ስራ አለኝ። ቆይ ሰላም ወድቻለሁ። አምቃዴስ እንኳን መጣሽ። እንግዲህ ያለ ማስጠንቀቂያ መጥቼ ላስቸግር ነው። አረ ችግር የለም እንኳን ደህና መጣሽ። ሰላም ሰላም የኔ ቆንጆ። አባትሽ ልታግዢ ነው መጣሽው? እንዴት ነሽ የኔ ጎበዝ? ኤሊ ማሪ የኔ ቆንጆ አሁን አክስትሽ ቤት ነው ያለሽው? እሺ አዎ ውድ አክስቷ ቤት ነው ያለችው። እንዴት እንደምታይ ተመልከቺ ተመልከቺ። እንዴት ነው ያክስትሽ ቤት ተመቸሽ? እዚህ ቤት ደግሞ ምን ሊመቻት ይችላል? ገና ቤቱ እንኳን ቤት አልመሰለም። ገና አላለቀም ሲጨረስ ብታዩ ይሻላል። ከሪም እያሳመረው ነው ያለው። በረንዳውን አላየሽም እንዴ? አዎ የጎደለው ነገር ቢኖር በረንዳ ብቻ ነው። እንዴ ለምንድን ነው እንደዛ የምትይው ሙቃዲስ? አየሩ ጥሩ ሲሆን ደግሞ እዚህ ጋር ጠረጴዛ አድርገን መብላት እንችላለን። አዎ እነዚህ ቆንጆ ዛፎች ስር እንመገባለን። ከዛ ደግሞ እዚህ ጋር ወፍ ጎጆ እንሰራለን። ከሪም ለወፎቹ ጎጆ ይሰራል። እንደው ምንም ያህል ብትለፉ እንኳን ይሄን ቤት ቆንጆ ማድረግ አትችሉ። ግን ምንም ቢሆን ያትክልት ስፍራ አለ። ለምን እንደዚህ ትያታለሽ? ፋትማ ጉልን አታሳዝኛት። አይ ውዴ ይሄንን ቤት እንዳለ ወደዋለሁ። ሲያልቅ ሙቃዲስም ተወደዋለች። የምር ይሄንን ቤት ለራስሽ ነው የምትመኘው? ይልቅ ይወፍ ጎጆ ስሪበት። እባክሽ እንደዚህ አትበይ። ሰውየው ብዙ ቆንጆ ቆንጆ ቤት አሳይቶሻል። አንቺ ግን ይሄንን የማይረባ ቤት መረጥሽ። እኛ እንዳንመጣ ስለፈለግሽ ነው መቼም። ለዛ ነው አንቺ ሙቃዲስ
ምን ትጠራኛለህ? ይሄንን ነገር ያልኩት የቀልዴን ነው። የፈጣሪ ያለ ምንም አትጨነቂ። ቀልድ ውስጥም ሁነት እንዳለ ወቂ። ግን እንደዚህን እያደረግሽኝ ነው። እዚህ ቤት አብረን እንቆያለን። ይሄንን ክፍል እናዘጋጅልሻለን። ይሄኛውን ደግሞ ለልጆቹ ማድረግ ይቻላል። እውነት በይስቲ። እኛ እንድንመርጥ እንኳን እድል አሰጭንም። አንቺ ለኛ ከምታስቢው ነገር ጋር መስማማት የለብኝም እኮ። እንደዛ አትንፍሺ። እኔ አልመጣም። እንደዚህ አይነት ቦታ ለአንድ ቀን እንኳን ማደር አልችልም። በእርግጥ አንቺ ቤቱን ወደሽዋል፣ ደስተኛ መሆን ትችያለሽ ብዬ ገምታለሁ። እኔ ግን እንደዚህ አይነት ቦታ ለአንድ ቀን እንኳን ማደር አልፈልግም። የሚከብደኝ ይመስለኛል። ሮዝ ምግብ ቤት አካባቢ ቆንጆ ቤት አይቻለሁ። እዛ መከራየት እንችላለን። ያንቺ ምርጫ ነው። አንቺ ብቻ አይደለሽም፣ እኔም የራሴ ቤት ኑሮኝ አያውቅም። ከአንቺ ጋር ለብዙ ዓመታት መኖር ነበረብኝ። በትዳሬም ቢሆን ያን ያህል ደስተኛ አይደለሁም። ሁለት ልጆች ስንከባከብ ኖሬያለሁ። እናም ህይወቴ ከባድ ነበር። አንቺ ያን 12 ዓመት ልጅ ነበርሽ። ተናገሪ እንጂ ምንዋሸው እንዴ? ይኸውልሽ፣ ስሚኝ፣ እኔም የራሴ ቤት እንዲኖረኝ እፈልጋለሁ። የራሴ ቤት እንዲኖረኝ። ልክ ነሽ። እሱማ ልክ ነኝ። በአንቺ ምክንያት እኮ ነው የራሳችንን ህይወት የረሳ ነው። ከዚህ በኋላ ሁሉም የራሱን መንገድ መቀጠል አለበት። ሁሉም ሰው የራሱን ኑሮ ነው የሚኖረው። ወዴት ነሽ? መሪምን ብቻዋን ትቻት ነው የመጣሁት። መመለስ አለብኝ። ትክክል። ሁሉንም ነገር ሮዝ ምግብ ቤት ትተሽዋል። ሂጅላት። ከሪ ሊሄድ ነው። ምን አስቸኮለሽ? ምግብ ቤት ብዙ ስራ አለ። እሺ፣ ግን የቤት ዕቃ ለመግዛት እንወጣለን። ቀኑን ሙሉ አብረን ነው የምንውለው። እሺ እሺ። ተጠንቀቅ ራሚ፣ ልጅቷን አየር እንዳታሳጣት። አትዋሺ አትዋሺ። እስቲ ለእኔ ተይልኝ። ከዚህ ቦታ እንውጣ፣ ምንም ደስ የሚል ነገር የለም። እባክህ ከዚህ እንሂድ፣ ፍጠን እንጂ። እሺ በቃ፣ መልካም ቀን። አመሰግናለሁ አመሰግናለሁ። ካሪም፣ እዚህ ያሉት ጋዜጦች በሙሉ በጣም የቆዩና የማይፈለጉ ናቸው። ይሄኛው ግን አዲስ ይመስላል። አንብበሃል? አሁን እሱን ለማንበብ ጊዜ የለንም ወንድሜ። እሺ፣ ምንድን ነው እዚህ የሚያደርገው? ማን? እሱ ነዋ። እስኪ አምጣው። ድጋሚ ጀምረው? እኛ ላይ ለመጫወት አስበው ከሆነ ሁሉንም ነገር ስለማበላሸው ይጠንቀቁ። አንሸነፍም። እሺ። ውሸታም ነው። በእውነት የማይሆን ነገር እኮ ነው የሚናገረው። ቶ በቃ ቶ። እውነተኛውንማ ጨዋታ ታየዋለህ። በሚያዙበት ጊዜ ትክክለኛውን ጨዋታ ታየዋለህ። የታባ አሁን ምንም አይደለም። ምን ይመስላል? ለእኔ ስጠኝ። ለዛ ቡድን ያመለከቱ በጣም ብዙ ሰዎች ነበሩ። ከነዛ ሁሉ አመልካቾች መሃል መምረጥ ትልቅ ችግር ነበር። አሁን ይሄ ሰዓት በጣም አሪፍ የሚባል ነው። ምክንያቱም የሚመጣው ገንዘብ እዳዎቹን ለመክፈል ብቻ ሳይሆን ለፕሮጀክቱ መፍጠንም በጣም አሪፍ አጋጣሚ እንደሚሆን እርግጠኛ ነኝ። ለጊዜው ግን በተቻለ መጠን ሚስጥር አድርገነዋል። እናም ይሄ ኮንትራት እንዳዲስ ከተፈረመ በኋላ የአሳሪኖች እንዳዲስ ተወልደዋል ብለን እናውጃለን ማለት ነው። ግን ሸምጋዮቹን መክፈል ይኖርብናል። ምክንያቱም ይህ ሁሉ የሆነው በእነሱ ምክንያት ነው። እዚህ አዲስ ለውጥ ላይ እኔም የመግባትና የመሳተፍ መብት ያለኝ ይመስለኛል። ልክ ነው። ያው ወይዘሮ ላሌ፣ በዚህ ጉዳይ ላይ እንኳን እንስማማለን። ያው ከፈጣሪ ጋር ከዚህ በኋላ አብረን እንሰራለን። ግን አንዳንድ ያልገቡኝ ነገሮች አሉ። እሺ፣ ብዙ ገንዘብ እየገባልን ነው፣ ግን ምንም ነገር ለማድረግ በቂ ቦታ የለንም። ይሄ ነገር አንቺ እንደምትዩ ያን ያህል ተስፋ የሚሰጥ አይደለም። እነዚህ ጎሽ ምንድን ናቸው? እጅ የሚያፍሩ እንጂ እኛን የሚጠቅሙ አይደሉም። አይ አይደለም፣ ትክክለኛ ህግ ናቸው። እነዚህማ ምንም ትክክለኛ ህጎች አይደሉም። እንደማያውቅ ከሆነ እኛም ማስጨነቂያ ናቸው።
ያ ሙኒር ምን አስቦ ይሄን ነገር እንደፈረመ ምንም አልገባኝም። በደንብ የተለፋበት ስራ ነው። እኔ ምልህኮ ብዙ የሚያከራክሩ ነጥቦች ነበሩ፣ ግን ሁሉም ተስተካክለዋል። ይሄ ተስተካክለው ህግ ከሆነ ይቅርታ። እኔ ግን ይህን መቀበል አልችልም፣ ሊሆን አይችልም። ምን ማለት ነው አቶ ረሳት? ቀድሞ የተደረጉ ድርጊቶች ነበሩ፣ ቃል ተገብቷል። እኔ ግን ስለማናቸውም አልተነገረኝም ነበር። አዎ፣ ምክንያቱም አንተ እንደምታውቀው አቶ ሙኒር ራሱ እንኳን በፈለገው ሰዓት አንተ ሊያገኝ አይችልም ነበር። ስለዚህ አቶ ረሳት እባክህ አይቻልም አትበል። እኔ በዚህ ሁኔታ ውስጥ አንተን ላነሳ ስሞክር አይቻልም ብለህ የሰራነውን ሁሉ አታበላሸው። ይሄ ነገር ይጠቅመሃል እንጂ አይጎዳህም። እሺ ቆይ፣ የማን ፊርማዎች ናቸው? ይሄው ልጅ ስሚኝ፣ ማናቸውንም እኮ አላውቃቸውም። ብር የሚሰጧቸው ኩባንያዎች የህግ አማካሪዎች ናቸው። አቶ ሙኒር አንተን ወክሎ ነው የፈረመው። ሙኒር ማ መፈረም ይችላል? ይሄ ወረቀት ለሱ ምንም ለውጥ የለውም፣ ምንም የለውም፣ ምንም የሚጎዳው ነገር የለም። እሱ ከጊዜ በኋላ ድርሻውን ያገኛል። እኔ ነኝ ልጎዳ የምችለው። እንደምትዩ ከሆነ ነገሮች ካልተሳኩ እኔ ነኝ የምጎዳው። እኔ ነኝ ልጎዳ የምችለው። እኔ ነኝ የምጎዳው። እኔ ነኝ። ገባሽ? ሳልመጣ ጀመራችሁ። ይቅርታ ስላረፈድኩ ረሳት። በሌለውበት እንደዚህ ያደርግሃል ሙኒር? ለእኔ ጉድጓድ ስትቆፍርልኝ ነበረ። ምንድን ነው የምትለው ረሳት? ሙኒር፣ ይህንን ወረቀት በጭራሽ ልቀበሉ አልችልም። በጣም ይቅርታ አቶ ረሳት፣ ጸባይህ ግን ምንም ሊገባኝ አልቻለም። እውነት ለመናገር እንደውም እያናደርከኝ ነው ያለው። በሁለታችሁ መካከል እኔም ማላውቀው አንድ ነገር ካለ አላውቅም፣ ግን ይህንን ስንሰራ እንደ አንድ ሆነን የምንሰራ መስሎኝ ነው እዚህ ውስጥ የገባሁት። ስንጀምር አምንሻለሁ ብለኸኛል ነበር እና ምን ተፈጠረ? ይኸውልሽ፣ ስለ አንቺ አይደለም እያወራ ያለሁት አቶ ረሳት። እኔ ነኝ ግንኙነቶቹን የፈጠርኩት። ድርጅትህን የሚጠቅም ሁኔታ ያስተካከልኩት እነዚህን ግንኙነቶች በመጠቀም ነው። ስለዚህ ከዚህ በኋላ የማትፈልገኝ ከሆነ በቀጥታ ልትነግረኝ ትችላለህ። እኔ ከአሁን በኋላ አልፈልግሽም የሚል ነገር አልወጣኝ። አንዳንድ አስጊ የሚመስሉ ነገሮች እንዳሉ አውቃለሁ፣ ነገር ግን ጨክነህ ለማድረግ መወሰን እንዳለብህ ታውቃለህ። ከፈለግ ከአሁኑኑ ተስፋ መቁረጥ ትችላለህ፣ ሳንጀምር በፊት። ከተስማማን በኋላ በማፍረሳችን የሚመጣውን ቅጣት እኔው እንደምወጣው ወጣዋለሁ፣ ምክንያቱም የኔ አድራሻ አላቸው። በዚህ ጉዳይ ማፈር አልፈልግም። እዚህ ጉዳይ ውስጥ እኔ ስላለሁበት ብቻ በሚሊዮን የሚቆጠር ብር ኢንቨስት አድርገዋል። አንተ ግን ትንሽ ግራ ስለገባህና ግልጽ የሆነ ነገር ማየት ስለማትችል ታማርራለህ። እኛ የምንሰጥን አልፈልግም ትላለህ። ይሄ ነገር አልተመቸኝም። ተመልከች፣ እኔ እያማረርኩ ያለው ስለዚህ ወረቀት ምንም አይነት መረጃ ስላልሰጠኝ ብቻ ነው። ከነጭራሹ እንደውም ስለዚህ ጉዳይ የኔን ሀሳብ አልጠይቃችሁም እኮ። ያ የሆነው ባሳለፍከው ነገር ምክንያት ከአንተ ጋር መገናኘት ስላልቻለ ነው። ላድንህና ልሸፍንህ እየሞከርኩ አንተን አግኝቼ ላናግርህ አልቻልኩም ነበር። ስንጀምር ያኔ ይሄ ችግር አልነበረም። አሁን ታዲያ ምን ተፈጠረ? ይቅርታ ግን ለምን እንደዚህ እየሆንክ እንደሆነ አልገባኝም። መሪም በጣም ደስ ብሎኛል። ደስ ይላል። እንዴት ደስ እንዳለኝ የምገልጽበት ቋንቋ የለኝም። ምንም ማስረዳት አያስፈልግሽም፣ የሚሰማሽን አውቀዋለሁ። እንደዚህ ሳያችሁ በጣም ነው ደስ የሚለኝ። ፈጣሪ ሁለታችሁንም ይባርካችሁ። ሁልጊዜም ቢሆን እንደዚህ ደስተኛ እንድትሆኝ ይመኝ ነበር። ይኸው ፈጣሪ ምኞቴን አሳካልኝ። መሪም። ወይ ልጄ። ዛሬ የሆነ መጥፎ ነገር ተፈጥሮ ነበር። ምን ተፈጠረ? ከሙስጠፋ ደብዳቤ ተቀበልኩ። ምን? ምንድን ነው የሚለው? ምን ብሎ ነው የጻፈው? አላውቅም፣ ከፍቻ አላነበብኩትም። ማንበብ አልፈለግኩም። ጥሩ አደረግሽ። ከሪም እንዳይናደር ብዬ አልነገርኩትም። አዎ፣ በጣም ጥሩ ነው ያደረግሽው። እሱ በጣም ነበር የሚያዝነው። ትክክል ነሽ። ቆይ ምን ብሎ ነው የጻፈው? ሁለታችሁንም የሚጎዳ ነው? እኔ ምንም ማወቅ አልፈልግም። ትክክል ነሽ። ካሁን በኋላ ላንቺ ምንም የሚልሽ ነገር የለም። ቅጣቱን አግኝቶ ከህይወታችን ይውጣ። ምን አለ ሌሎችም ልካቸውን ቢያገኙ። አዎ።
ግን ፍትሽን አትቀይሪው ከራስሽ ጋር ያወራሽ እየሳክሽ ነበር እ? እባክሽ እንዴት? አንቺ ሌባ እንደሱ እንደሱ ሳቂ የኔ ውድ ልጅ እዚ ሆስፒታል መሆኑ ምንም እንዳልተመቻው ቃለው ማሪ እንዳትጎጁ ተጠንቀቂ አትጨነቂ ወይዘሮ ላሊ አቶ ሰስጊ ወይዘሮ ላሊ ማሳጅ ልትሰጥ ትፈልጋለች እሺ አሁን ከባለቤቴ ጋር ተውን በቅርቡ አልተገናኘንም ባጭር ጊዜ በቀላችኋለሁ ትንሽ ነው የቀረኝ ማሪ ትንሽ ብቻ ታገሰኝ ያልቅ ስለሆነ ትንሽ ብቻ ታገሰኝ ይውድ ሁሉም ወደ ነበረበት ይመለሳል።